በዓለም ላይ የሰላምና የጸጥታ ጠንቋ አሜሪካናት አለች ቻይና የአሜሪካ የጦር መርከቦች ዛሬም በታይዋን የውሃው ሽመጥ ነገር እያነፈነፉ መዘዋወራቸውን ቀጥለዋል የቻይና ጦር የአሜሪካ የጦር መርከቦች በታይዋን የውሃው ሽመጥ የሚያደርጉትን ሁሉንም እንቅስቃሴ በአንክሮ እየተከታተለው መሆኑን ሲገልጥ በኢላማ ቀለበት ውስጥ ማስገባቱንም ያስታወቀው ይህንኑ ርእሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል ከትንታኔ ዘገባው ጋር ግስቱ በቀለ ነኝ ከቻይና ጋር መጨረሻ ወደሌለው ጦርነት ለምን ይገባሉ ቻይናን ተንኩሶ ነፍጥ መማዘዝ የሰደድ እሳትን በጉንጮሃ ለማጥፋት ማለም ማለት ነው እና ባይደን ሆይ ፈጽሞ ይቅርቦት ሲሉ የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ባይደንን በጥብቅ አስጠንቅቀዋቸዋል የቀድሞው የአሜሪካ የውጭ ጉዳይ ሚኒስትር ሄንሪ ኪሲንገር የዛሬዋ አለም በተለይም አሁን የሚያስፈልገው የተራቀቀ ብልጠት ነው የዓለም መሪዋ አሜሪካ ፖለቲከኞች በብልሃት የሚጠቀሙና የሚቀድሙ ከሆነ ጊዜ ባይወስዱ በአሜሪካና በቻይና እንዲሁም በሩሲያና በድፍን አውሮፓ አፉን ከፍቶ የሚንቀለቀለውን አውዳሜ ጦርነት እሳት ማዳፈን ይችላሉ ያለ በለዚያ ግን ባይደን የሚሆኑ ሌሎች የአውሮፓ ሀያላን ወዳጆቻቸው እሳቱን እያራገቡ አለምን አቃጥለው ያውድሟታል ሲሉን ነው ያስጠነቀቁት እንደ አውሮፓውያኑ አቆጣጠር በ 19 ዎቹ በአሜሪካና በቻይና መካከል ያለው ግንኙነት ዳግም ያንሰራራ ዘንድ ያልወጡትና ያልወረዱት አድካሚ ዳገትና ቁልቁለት የለም የሚባልላቸው ሄንሪ ኪሲንገር ለባይደን በሰጧቸው የማስጠንቀቂያ ምክር የቻይና ጠላትነት አያሳስብም ይልቁንም በአሜሪካ የጣልቃ ገብ ግብር ቻይናን ሆድ እያስባ ሰመሆኑን መገንዘብ ይቀድማልም ይበጃልም ነው ያሏቸው የዘጠናዘጠኝ አመቱ የቀድሞው የአሜሪካዊ የውጭ ጉዳይ ሚኒስትር ሄንሪ ኪሲንገር ትናንት አመሻሽ ከብሉምበርግ የዜና ኤዲተር ጆን ሚክሌት ዋይት ጋር ባደረጉት ቃለ ምልልስ የቻይናን ጉዳይ ጨርሶ ከቶም አልምጀዋለሁ እንዳሉ ትባብ ቻይና ቀርቶ ሌላ ማገር እምነት አይጣልበትም ሲሉ ዞረው የአሜሪካዊነታቸውን አሻራ አሳይተዋል እንደ ኪሲንገር ምልከታ ታዲያ አሁን በወቅታይነት ባለው ገሃዱ አሜሪካ ከቻይና ጋር ወደ ጦርነት የምትገባ ከሆነ ጦርነቱ በትውልዶችና በዘመናት እየተሸጋገረ የሚቀጥል እንጂ ላፍታ ቅጽበትም የሚጠል ሳይሆንም ኪሲንገር አየህ አሉት ጋዜጠኛውን አየህ እኛ በዘመናችን ሙሉ ከጦርነት ስሌት ሳንወጣ ያሰብነውም ሁሉ ሳይሆን አለም ቀጥላለች እኛም እዚህ ዕድሜ ላይ ደርሰናል ነው ያሉት ቻይናና አሜሪካ በዚህ ይዘታቸው ከቀጠሉ እንደ መጀመሪያው የዓለም ጦርነት እሳቱ ድንገት ይቀጣጠልና ማጥፊያው ይቸግራል ምን ያሉት ኪሲንገር አዲስ ባሳተሙት መጻፋቸውም በዓለም እስትራቴጂያዊ ጉዳይ ባደረጉ ስድስት ጥናታቸው ስድስት ቁልፍ አለም መሪዎችን ይጠቅሳሉ የጀርመኑን ኮራንድ ኤደናወርን የፈረንሳውን ቻርለስ ደጎልን የግብፁን አኗር ሳዳትን የእንግሊዟን ጠቅላይ ሚኒስትር ማርጋሪታ ቸረን የአሜሪካውን ፕሬዚደንት ኒክሰንና የሲንጋፖሩን ጠቅላይ ሚኒስትር ሊኳን የውን ይጠቅሳሉ እነዚያ ሰዎች በዓለም ላይ ተጽዕኖ ፈጣሪ መሆናቸውንም ያስታውሳሉ ሆኖም ግን እነዚያ መሪዎች በፖለቲካ ሕይወታቸው ምክርን ገፍተው የሚጥሉ እንዳልነበሩም ነው ያሳዩት ኪሲንገር ከቤጂንግ እስከ ዋሽንግተን ነገር ያለህ እያሉ የሚያቀራሩ አካላት ራሳቸው አይጠፉም ግን ደግሞ ለዓለም ጥፋት ያተርፋሉ ሲሉም አስጠንቅቀዋል ሄንሪ ኪሲንገር በማጠቃለያቸው የዚህ ዘመን የአውሮፓ መሪዎች የመሪነት ብቃት የላቸውም ሲሉ የፈረንሳውን ኢማኑኤል ማክሮንና የጀርመኑን ኦላፍ ሾልዝን እንደተናደዱባቸውም እንዳዘኑባቸው ቸውም አልሻሸጉም ኪሲንገር ብሪታንያን ማንስተው ድሮውንም ቢሆን እንግሊዝ ከሙሉ ልቧ የአውሮፓ አህጉር አባልነቷን እንኳ የማይዋጥላት አገር ናት ሲሉ ገልጠዋታል ይህ አሜሪካና የቻይና ፍጥጫ በዋዛ ሊፈታ ቀርቶ ሊለዝብ አይችልም የሁለቱ ሀገራት ጸቢያለሽ በዳቦ ጉዳይ እየተካረረ ሄዷል ባለፈው እሁድ የአሜሪካ የጦር መርከቦች በደቡብ ቻይና ባህር በሚገኙት የስፕራትሊ ደሴቶች በቻይና ሚናንሻ ደሴቶች ዛሬም በዚያ የመመሸጋቸው ጉዳይ ወዲህም የአሜሪካ ህዝብ ተወካዮች ምክር ቤት ጉባኤ ከፊታችን ሚገባው የነሐሴ ወር በታይዋን ደሴት ጉብኝት ለማድረግ የመወሰናቸው ጉዳይ በእሳት ላይ ቤንዚን ሆኖ የሁለቱን ሀገራት ግዙፍ የጦርነት ዝግጅት የማይቀር መሆኑን አመላካች ሆኗል ሩሲያና ቻይና አንድ የተመሳጠሩት ቀመር አለ ያውም ሩሲያ ዩክሬንን ጠቅልላ ለመያዝ ቻይናም የታይዋንን ደሴት ጠቅልላ ለመያዝ በዚህ አቅዳቸው ጣልቃ የሚገባ የውጭ ኃይል ካለ ደግሞ የሁለቱ የተባበረ ክንድ እየሰሩ ያከማቹትን ከባድ አሲድ እሳት በትር ይዞ ይወርድበታል ከዚያም ውጭ ሆዴ ባሳቸው እንደ ሰሜን ኮሪያና ኢራንን መሰሎ የሌሎቹ መንግስታት በአሜሪካ ላይ ትንሽ ትንኮሳ የሚጭርላቸው ካገኙ ሌላ ሳይሆን ምሳሌው አዞ ትንሽ ከቆሰለና ከደማ ሌሎቹ አዞዎች ተረባርበው ዘነታትረው ይባሉታል የኢራንና የሰሜን ኮሪያ ስሌት በአሜሪካ ከዚህም ብዛ ሜራቅ አይደለም ይላሉ ተንታኞቹ የቻይናው የውጭ ጉዳይ ሚኒስትር ቃል አቀባይ ዝሐውሊ ጀን ትናንት ምሽት ላይ በሰጡት ማብራሪያ የቻይና መንግስት የአሜሪካ መንግስት በታይዋን ደሴት የሚያደርገውን ጣልቃ ገብነት በጽኑ ሲቃወም ቆይቷል ከዚህ በኋላ ግን የትኛው? ማንኛውንም ጣልቃ ገብነት የሚታገሰው አይደለም ነው ያሉት በተለይም ደግሞ አሉሊጂያን በተለይም ደግሞ የአሜሪካዊ ህዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎዚ ደፍረው በታይዋን ደሴት ለጉብኝት የሚጓዙ ከሆነ ጉዳዩ የአንዲት ቻይና አላይነት የሚዳፈርና የንቀት ግብር መሆኑን ተገንዝበን የኃይል እርምጃ እንወስዳለን ያሉት በእርግጥ ፔሎዚ እንደወሰኑት የልኡካን ቡድናቸውን አስከትለው በታይዋን እግራቸው የሚገባ ከሆነ በአሜሪካና በቻይና የዲፕሎማሲ ታሪክ ከጀመረበት ጊዜ አንስተው በታሪክ ተጋጥሞ የማያውቅ የመጀመሪያ ዘግናኝ ማእት ይወርዳል ሲል የካች ዘገባ ያትታል ይህ በእንዲህ እንዳለ የቻይና ጦር በደቡብ ቻይና ባህር በጸባጫሪነት እየተንቀሳቀሱ ያሉትን የአሜሪካ የጦር መርከቦች የመሳሪያውን አፈሙስ ደግኖ እየተከታተላቸው መሆኑን ገልጧል ይህ አሜሪካዊ ቤንፎልድ የጦር መርከብ በአጃቢዎቿ እንደደመቀች የጥር ሙሽራ ታጅባ በስፕራትሊ ደሴቶች መልህ ጥላለች። ቻይና ደግሞ የዚያን የደሴቶቿን መደፈር ጉዳይ ባይን እንደተሻጠ መርፌ እምባ ሳይሆን ደምያስነባል አሁንስ በቃኝ ብላ ምላሽ ምላሽ በጥፍሯ እንድትቆም አድርጓታል ለዚሁ የአሜሪካ የጦር መርከቦች ግብር የሚሆን ከኋላ ላለው የአሜሪካ የጦሩ የጥቃት እቅድ በአየር ቢሉ በባህር ለመመከት የቻይናው የምስራቅ እዝ ጦር ኃይል በኃይል እንደተለጎመ ሽምጥ ጋላቢ ሰንጋ ፈረስ መቁነጥነጥ ይዟል ነው የተባለው ይህ የሰባተኛው የባህር ኃይል እዝ ትናንት አመሻሽ ላይ በሰጠው ማብራሪያ የአርለግባርክ ክላስ የሚሳይል አውዳሚ ዩስስ ቤንፎልድ የጦር መርከብ በታይዋን የውሃዎች መጠየ ተመላለሰች ያደረገ ያደረጋቸው ቅኝት የዓለም አቀፉ ህግ በሚፈቅደው በዓለም የውሃ አካላት ላይ በነጻነት የመንቀሳቀስ መብት ተጠቅማ ነው ሲል ገልጧል ቻይና እጅግ ዘመናዊና ግዙፍ መጠን ያላቸውን የጦር አውሮፕላኖቿን በመላዋ ታይዋን ደሴት የአየር ክልል እንደ በሉ በተባለና ትእዛዝ በተሰጣቸው ቅጽበት ሊሰፍሩበት ተዘጋጅተው ይቆሙ ዘንድ በተጠንቀቅ ማቆሟ ተናግሯል ይህ ቻይና መንግስት ባለፈው ሰኞ ለአሜሪካ መንግስት በሰጠው ጥብቅ ማሳሰቢያ አሜሪካ ለታይዋን ደሴት ለመሸጥ ያቀዳቸውን የ18 ሚሊዮን ዶላር የጦር መሳሪያ ሽያጭ ባስቸኳይ ይሰር ዘንድ መጠየቁ አይዘነጋም ቻይና በማግስቱ ትናንት ማክሰኞ ደግሞ በቀጣዩ የነሐሴ በታይዋን ደሴት ለጉብኝት የተዘጋጁት ናንሲ ፔሎዚ ታይዋንን የሚረግጡ ከሆነ ውርድ ከራሴ የ የኃይል እርምጃ የቻይናን ዛቻና ማስጠንቀቂያ በተመለከተ ጥያቄ የቀረበላቸው የአሜሪካ የውጭ ጉዳይ ሚኒስትሩ አፈቃላ ፕራይዝ በሰጡት ምላሽ በእርግጠኛነት ልንገራችሁ የቻይና የውጭ ጉዳይ ሚኒስቴር የዛቻና ፉከራ ከንቶ የማስፈራሪያ ነጋሪት ጉሰማ ነው አያደርገውም ነው ያሉት የቻይና መንግስት ዛሬ ማለዳ ላይ በወጣው መግለጫው ደግመው በመላው ዓለም የሰላም ጠንቋ አሜሪካና ሲላስ ታውቋል የቻይና መንግስት ይህንን ያለው ሌላና ግዙፍ የቻይና የጦር መርከብ በታይዋን ውሃዎች በከፍተኛ ደረጃ ታጥቃና ታጅባ ዛሬ መታየቷን ተከትሎ ነው የቻይና ጦር ኃይል በቀጠናው ሰላምና ጸጥታ እንዲሁም የሀገሪቱ ሁሉ አላይነት ለማስከበር በከፍተኛ ተጠንቀቅ መቆሙንም አስታውቋል በአሜሪካ የባህር ኃይል የሚመራውና ለስድስት ሳምንታት የቀጠለው የጦር ልምምድ መጋመሱንና በስኬት መታጀቡን የአልጀዚራ ዘገባ ያትታል አሜሪካ በእስያ ቀጠና ያሉ 14 ሀገራትን እየመራች የያዘችው የባህር ላይ የጦር ልምምድ ሪም ኦፍ ፓስፊክ በሚል በሌላ ማጠራሩ ሪምፓክ የጦር ጦር ይባላል ደቡብ ኮሪያን ና ጃፓንን ያካተተ ሲሆን በግዝፈቱም በግርማ ሞገሱም አስፈሪ ተብሎለታል በወዲያኛ ወገን የተሰለፉት ሀገራት ደግሞ በሩሲያ ፊት አውራሪነት ቻይናና ኢራንን አካቶ ከላቲን አሜሪካም አስር ሀገራትን አካቶ አስራ ሶስት ሀገራት የሚሳተፉበት ይህ ላይ የጦር ልምምድ መዘጋጀቱ ይታወቃል አሜሪካ መራሹ የ14 ሀገራት የባህር ላይ የጦር ልምምድ የሚደረገው በካሊፎርኒያ የውሃ ክፍል ሲሆን የሚጠናቀቀው ደግሞ የፊታችን የአውሮ የአውሮፓውያኑ ነሐሴ 4 2022 መሆኑም ታውቋል ባለፈው ሳምንት በተመሳሳይ የአሜሪካና የደቡብ ኮሪያ የጦር አውሮፕላኖች በጃፓን የውሃ ክልል በግዙፍ ቁጥር ግዙፍ የተባለ ጦር ልምምድ ማድረጋቸው አይዘነጋም ይሄ ሁሉ የጦር ልምምድ በተንታኞቹ ዘንድ ታዲያ በእሳት ጨዋታ ይሉታል በእርግጥም ላብና ደም ተረጭቶ የሚገኝን ገንዘብ ለጦርነትና ለእልቂት መመደብ ይህ ጥፋት ሁሉ ጥፋት መሆኑንም የሚያምኑ እንዳሉ ይታያል ትንታኔ ዘገባውን ስናዘጋጅ በዋቢነት ኤዥያዋንን አልጀዚራን ሲኤንኤንን ሮውተርስን ስትሬት ታይምስን ዘኦሎምፒያና ሬዲዮ ፍሪ ኤሽያን ተጠቅመናል